ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 13 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ እዝ በፈጸመው ጀብዱ የደብረ ብርሃን ሆስፒታል በአገዛዙ ጦር አስክሬን መሞላቱ ተነግሯል። የፋኖ አመራሩ የሰጠው ማብራሪያ አለ፣ ተሰምቷላችሁ። በነጌታቸው ረዳ የሚመራው ህወሓት ከዚህ በኋላ አመራሮቹንና ጀኔራሎቹን እንደማይታገስ በይፋ አስታውቋል። እና አዳነች አበቤ በአስቸኳይ ዕዳ እንዲከፍሉ ታዘዋል። የሚከፍሉት ዕዳ የምንድን ነው የሚለውን ይዘናል። እስራኤል በማዕከላዊ ጋዛ ፈጸመችው በተባለ ከባድ ጥቃት በርካቶች ተገድለዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ የአማራ ፋኖ ሸዋ እዝ በፈጸመው ጀብዱ የደብረ ብርሃን ሆስፒታል በአገዛዙ ጦር አስክሬን መሞላቱ ተነገረ። የአማራ ፋኖ ሸዋ እዝ በደብረ ብርሃንና አካባቢው እንዲሁም በተለያዩ የሸዋ አካባቢዎች ከፍተኛ ተጋድሎ እያደረገ መሆኑ ይታወቃል። እዙ እያደረገ ያለውን ተጋድሎ በሚመለከት ለኢትዮ 251 አስተያየቱን የሰጠ የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ በአገዛዙ ጦር ላይ ከባድ ኪሳራ እያደረሰ መሆኑን ተናግሯል። በትናንትናው ዕለት የአማራ ፋኖ ሸዋ እዝ ስር ያሉት የነጎድጓድና የከሰም ክፍለ ጦር ከባድ ጀብዱ መፈጸማቸውን አንስቷል። ነጎድጓድ ክፍለ ጦር ጋተውንና መብረቆ ብርጌድን እንዲሁም ከሰም ክፍለ ጦር አስማረዳኜ ብርጌድን በማሰለፍ ፋኖን ለመያዝ እንቅስቃሴ ያደረገውን ኃይል ድባቅ መጥቷል ብሏል። በዚህም ትናንት የተጀመረው ጦርነት በዛሬው ዕለት በአማራ ፋኖ ሸዋ እዝ ፋኖች አሸናፊነት እየተመራ መሆኑን ፋኖ ንጋቱ ተናግሯል። በዚህ ሰዓትም የፋኖ ኃይሎች አገዛዙን ጦር ወደ ደብረ ብርሃንና ጫጫ እያሳደዱ ሲሆን ትናንት ማምሻውንም ጫጫ ከተማ ድረስ ገብተው እንደነበር አስታውቋል። የደብረ ብርሃን ሆስፒታል በቁስለኞች ተሞልቷል ያለው የፋኖ አመራሩ ህዝቡ ወጥቶ ወደ አንኮበር የሚወስደውን መንገድ ዘግቷልም ብሏል። አማራ ፋኖ ሸዋ እዝ ያው እንደሚታወቀው ሁሌም እንደምንለው ከፍተኛ ኪሳራ ጠላት ላይ በማድረስ ትልቅ ሚና እየተጫወተ ነው ያለው። አሁንም ከፍተኛ ትንቅንቅ እያደረገ ነው ያለው። በተለይ በትናንትናው ዕለት እንግዲህ የአማራ ፋኖ ሸዋ እዝ ስር ካሉ ሁለት ክፍለ ጦሮች መካከል እንግዲህ ነጎድጓድ ማለት አራት ክፍለ ጦሮች መካከል ነጎድጓድ ክፍለ ጦርና ከሰም ክፍለ ጦር ከፍተኛ ትንቅንቅ ሲያደርጉ የቆዩት ከጠላት ኃይል ጋር በተለይ ነጎድጓድ ክፍለ ጦር ሁለት ብርጌዶችን ወደ ትግሉ በማስገባት ከሰም ክፍለ ጦር አንድ ክፍለ ጦር ብርጌድን እንደዚሁ ወደ ጦርነቱ በማስገባት በተለይ ነጎድጓድ ክፍለ ጦር መብረቁ ብርጌድ ያው ይታወቃል፣ ሁሌም ትልልቅ ጀብድ በመስራት ጋተውን ብርጌድ እንዲሁ በተመሳሳይ የመንግስትን ኃይል አከርካሪ በመስበር ረገድ ከፍተኛ ሚና ሲጫወት የነበረ ነው። ከፍተኛ ብዙ ምርኮዎች የሚያስገኘ የመንግስት ተሽከርካሪዎችንም ሳይቀር በምርኮ ያስገባ ትልቅ ተጋድሎ ያለው ብርጌድ ነው ጋተው ብርጌድ። እንግዲህ መብረቁን ብርጌድ ያው እንደሚታወቀው የደብረ ብርሃን ከተማ እስከ መቆጣጠር የደረሰ ከፍተኛ ትንቅንቅ የሚያደርግ ከፍተኛ ተጋድሎ የሚያደርግ ብርጌድ ነው እና በዛሬው ዕለት እና በትናንትናው ዕለት ከስርዓት አስጠባቂ ወራሪ ኃይል ጋር ከፍተኛ ትንቅንቅ ሲያደርግ ነበር የቆየው። በከሰም ክፍለ ጦር ስር ከሚገኙ አራት ብርጌዶች መካከል አስማረ ብርጌድ በጦርነቱ ላይ ተሳትፏል። ይኸውም እንግዲህ የመንግስት ኃይል ፋኖች አሉበት ወደ ተባለው ወደ አሳግርት ከተማ እና ወሻውሽኝ ዲቡት ወደሚባሉ አካባቢዎች እንቅስቃሴ አድርጎ ነበር። ይህንን እንቅስቃሴ ቀድሞ የደረሰው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር እና ከሰም ክፍለ ጦር ፋኖች ቀድሞ ቦታቸውን በመያዝ እንግዲህ በመንግስት ነኝ የሚለው ኃይል ላይ ከፍተኛ ሻ ደርሰውበታል። የመንግስት ኃይሉም ያው እንግዲህ ሁለት ዙ 23ቶችን ሞርተርና ድሽቃዎችን በብዛት ይዞ በመምጣት የፋኖ ኃይሉ ለማንበርከክ ሞክረው ነበር። ይሁን እንጂ በመብረቁ ጋተውና አስማረ ዳኜ ፋኖች ከፍተኛ ትንቅንቅ በማድረግ ትላንትና የተጀመረው ጦርነት ዛሬ በከፍተኛ ድል ተጠናቋል። እንግዲህ ትላንትና በነበረው ጦርነት የመንግስት ነኝ የሚለው ኃይል ከደብረ ብርሃን አለኝ የሚለውን ኃይል ከሀገረ ማርያም 11 ተሽከርካሪ ኃይል ይዞ በመምጣት ወደ አሳግርት እና ቅድም ወደ ጠቀስኳቸው ዲቡት ወሻውሽኝ ወደሚባሉ አካባቢዎች እንቅስቃሴ አድርጎ ነበረ። የፋኖ ኃይሉ ትላንትና ዕለት እንግዲህ ከፍተኛ ተጋድሎ በማድረግ የጠላት ኃይል ላይ ከፍተኛ ኪሳራ ደርሷል። የጠላት ኃይል እንግዲህ
ያው በመጣበት እግሩ ከመመለሱ አስቀድሞ ቦታ ቦታ የያዙ የፋኖ ኃይሎች ከፍተኛ ምት ስለመቱት ሰንደቅ ዓላማ ሰቅሎ ነው ቁስለኞቹና አስከሬን ሲያነሳ የነበረ። የፋኖ ኃይሉም ይህንን በእንግዲህ የዓለም አቀፍ ሕግ በማክበር እፎይታ ሰጥቶት ቁስለኞቹንና አስከሬኑን እንዲለቅም እፎይታ ሰጥቶት ለቅሞ ወስዷል። ትላንትና ይሄ በተደረገበት ዛሬ ደግሞ በዛው አካባቢ ወረራ ለማድረግ የመጣው ከፍተኛ ኪሳራ አስተናግዶ አሁን በዚህ ሰዓት እኔ እናንተ በምናወራበት ሰዓትም ጦርነት እየተደረገ ነው። የጠላት ኃይል ሙሉ ዲሽቃውንና ከባድ መሳሪያዎችን አንስቶ ወደ ደብረ ብርሃን እና ወደ ጫጫ ከተማ እግሬ አውጪኝ ብሎ እየፈረጠጠ ነው። የፋኖ ኃይሉ ደግሞ ከኋላ እየተከተለ እየመታ እያሳደደ ነው ያለው እና እግሬ አውጪኝ ብሎ እየፈረጠጠ ያለው ኃይል እንግዲህ ከፍተኛ ኪሳራ ደርሶበታል። እውነት ለመናገር ያው በርካታ ሙትና ቁስለኛዎች ነው ያነሳው፣ ግን በስፔሲፊክ ቁጥሩ ለመናገር እንቸገራለን። ይሁን እንጂ ባለን የውስጥ መረጃ መሰረት የደብረ ብርሃን ሆስፒታል ከፍተኛ ቁስለኛ እንዳለበት እና ሌሎቹን ቁስለኞችን ወደ አዲስ አበባ ጭኖ በመኪና እየወጣ እንዳለ ነው ያለ መረጃ። ጦርነቱ ለየት ያደርገው ሕዝብ የተሳተፈበትን ጦርነት ነበረ እና ከደብረ ብርሃን ወደ አልኮበር የሚሄደውን አስፋልት የማህበረሰቡ የአካባቢ ማህበረሰብ በግንድና በድንጋይ በመዝጋት እንግዲህ አስተዋጽኦ አበርክተዋል። በዚህ ልክ ነው ጦርነት የተደረገው። እንግዲህ አማራ ፋኖ ሸዋ እዝ የጠላትን አከርካሪ በመስበር ረገድ አሁንም ስራው እንደቀጠለ ነው። የአገዛዙ ጦር ከፍተኛ በጀት መበጀትና ጉልበት በመጠቀም የአማራ ፋኖ ሸዋ እዝን ለማፍረስ ሞክሮ የነበረ ቢሆንም አልተሳካለትም ሲል ገልጿል። ይልቁንም እዙ ኃይሉን እያጠናከረና የአገዛዙን ጦር እያዳከመ መሆኑን የፋኖ አመራሩ ገልጿል። ከዚህ በፊት ያው እንደሚታወቀው እንደዚህ አይነት እቅድ በቡልጋና ምንጃር ቀጠና ላይ ታስቦ ከፍተኛ ኃይል ያለና ከባባድ መሳሪያዎችን ይዞ መጥቶ ተመቶ ተመልሶ ነበር። ዛሬ ደግሞ ዛሬና ትላንትና ቅድም በጠቀስኳቸው ከደብረ ብርሃን በስተ ምስራቅ አቅጣጫ በሶስት ቦታዎች ላይ ወረራ ለማድረግ መጥቶ ነበር። ግን የፋኖ ኃይሉ የግማሽ ጨረቃ በመስራት እና ጠላትን ቀለበት ውስጥ በማስገባት ከፍተኛ ኪሳራ አድርሶበታል። አጠቃላይ የመንግስት ኃይል በሸዋ ያለውን የፋኖ ድርጅት በያየ በተለይ ከፍተኛ ገንዘብ መደብ የውስጥ አሻጥርም በመስራት ለማፍረስ እየሞከረ ነበር። ነገር ግን አልሳካለትም። በጉልበትም በኃይልም ለማንበርከክ ተሞክሮ ነበር። ይኸውም አልሳካለትም። እንደውም ይባስ ብሎ ከፍተኛ ኪሳራ እያስተናገደን የተመለሰው የአማራ ፋኖ ሸዋ እዝ እንደሚታወቀው ከዚህ በፊት እንደው ምናልባት መጨመር እንፈልገው ከዚህ በፊት በርካታ ኃይሎች በስሩ አሉት። አሁንም አዳዲስ ሰልጣኞችን እያስመረቀ ነው ያለው። በተለይ በመርሐቤቴ አካባቢ ያው ሁላችንም እንዳየ ነው፣ ለሚዲያም ይፋ እንዳደረግ ነው ከፍተኛ ኃይል ያለው ቁጥር ተመርቋል። አሁንም በቀጣይ እንግዲህ በዚሁ በማጀቴ አካባቢ የሚንቀሳቀሰው ይኩኖ አምላክ ክፍለ ጦር ከፍተኛ ቁጥር ያላቸው የፋኖ ኃይሎችን በሰሞኑ ያስመረቃል። እሱን ለሚዲያ ይፋ እናደርጋለን እና በአጠቃላይ የአማራ ፋኖ ሸዋ እዝ የኃይሉን በማጠናከር ረገድ ሳይሰለች ሳይደክም እየሰራ የጠላትን ኃይል ደግሞ እያዳከመ ነው የመጣው። በእነ ጌታቸው ረዳ የሚመራው ህወሓት ከዚህ በኋላ አመራሮቹን እና ጀኔራሎቹን እንደማይታገስ በይፋ አስታወቀ። ለረጅም ጊዜ ታግሰናል፣ ከዚህ በኋላ ግን ሁሉም ነገር በህግና ስርዓት መልክ እንዲይዝ እናደርጋለን ሲል የትግራይ ጊዜያዊ አስተዳደር የሰላምና የጸጥታ ቢሮ አስታውቋል። የህወሓቱ ምክትል ሊቀመንበር አቶ ጌታቸው ረዳ በፕሬዝዳንትነት የሚመሩት የትግራይ ጊዜያዊ አስተዳደር በሰላምና የጸጥታ ቢሮ በኩል በወቅታዊ ጉዳይን አስመልክቶ መግለጫ አውጥቷል። የህግ ልዕልናን ማረጋገጥ እንዳለ ሆኖ በተለይ ከብረታ ብረት ስርቆት ጋር ተያይዞ የተጀመረው ህግ የማስከበር ዘመቻ እንደ መነሻ በመውሰድ በወርቅ ማዕድንና መሬት ዘርፉን እገታ እንዲሁም በህገ ወጥ የሰዎች ዝውውር ስርዓት የማስያዝ ስራዎችና እርምጃዎች ተጠናክረው ይቀጥላሉ ብሏል። የተጀመረው ህግ የማስከበር እንቅስቃሴ ያስደነገጣቸው ህገ ወጥ አካላት ጉዳዩ ፖለቲካዊ መልክ ሊያስይዙት እየሞከሩ ነው ያለው ጀኔራል ታደሰ ወረደ የሚመሩት ቢሮው በማህበራዊ የትስስር ገጾች በሚነዛው በሬ ወለደው ዥንብር ሳይደናገጥ ስራችንን አጠናክረን እንቀጥላለን ሲል አሳውቋል። ለረጅም ጊዜ ታግሰናል፣ ከዚህ በኋላ ግን ሁሉም ነገር በህግና ስርዓት መልክ እንዲይዝ
እናደርጋለን ሲልም አስታውቋል። እስካሁን በተለያዩ ህገወጥ ተግባሮች የተሳተፉ ናቸው የተባሉ ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። እነማን እንደሆኑ በስም የተጠቀሰ ነገር የለም። ሳምንቱን በተለያዩ የማህበራዊ ትስስር ገጾች ላይ ከትግራይ ፖሊስ ኮሚሽን 3 ከፍተኛ አመራሮች ከኃላፊነት ተነስተው በሌሎች መተካታቸው ሲዘዋወር ነበር። ከብረታ ብረት ስርቆትና ሌሎች ህገወጥ ተግባራት ጋር በተያያዘም በርካታ ግለሰቦች በቁጥጥር ስር መዋላቸውን ቢነገርም መረጃውን የጊዜያዊ አስተዳደሩና የጸጥታና ሰላም ቢሮ ማረጋገጫ ሊሰጥበት አልቻለም። የእነ አዳነች አቤቤ አስተዳደር ለኮንዶሚኒየም ግንባታ የተወሰደውን ብድር በአስቸኳይ እንዲከፍል ቀነ ገደብ ተሰጣቸው። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ኮንዶሚኒየም ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአስቸኳይ እንዲከፍል ቀነ ገደብ ተሰጥቶታል። አስተዳደሩ ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 ቀን 2016 በጻፈው ደብዳቤ የኢትዮጵያ ንግድ ባንክ 40/60 እና 20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነም ኢትዮጵያ ኢንሳይደር ተመለከትኩት ያለችው ደብዳቤ ላይ ሰፍሯል። ሆኖም ኮርፖሬሽኑ የወሰደውን ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡም በደብዳቤው ተመላክቷል። ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩት ደብዳቤዎች የብድሩ መጠን 29.8 ቢሊዮን ብር መሆኑን የጠቀሱ ናቸው። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቷል። የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 ቀን 2016 ዓ.ም በአስቸኳይ ለኢትዮጵያ ንግድ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከትላንት በስቲያ ረቡዕ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቀው ነበር። እስራኤል በማዕከላዊ ጋዛ ፈጸመችው በተባለ ከባድ ጥቃት በርካቶች ተገደሉ። እስራኤል ባለፉት ሳምንታት እያካሄደች ባለችው የተጠናከረ የአየርና የታንክ ጥቃቶች በደርዘን የሚቆጠሩ ሰዎች ሕይወታቸውን አጥተዋል። የእስራኤል ጦር በትናንትናው ዕለት በማዕከላዊ ጋዛ ባደረሰው ጥቃት በአልኑሰሪያት ካምፕ አቅራቢያ ቢያንስ 8 ሰዎች የተገደሉ ሲሆን በደቡባዊቷ የራፋ ከተማ እየተካሄደ ባለው ከባድ ጦርነት ደግሞ 5 ነዋሪዎች መገደላቸው ተገልጿል። እስራኤል ባለፉት ሳምንታት እያካሄደች ባለው የተጠናከረ የአየርና የታንክ ጥቃቶች በደርዘን የሚቆጠሩ ሰዎች ሕይወታቸውን አጥተዋል። የፍልስጤም የጤና ባለስልጣናት እንደሚሉት ከሆነ በአልኑስሪያት አርብ ጠዋት በሁለት ቤቶች ላይ በተፈጸሙ 2 የተለያዩ ጥቃቶች 8 ሰዎች ተገድለዋል። እስራኤል የመጨረሻ ሐማስ ምሽግ ይገኝበታል በምትላት የራፋ ከተማ ከፍተኛ ጦርነት እየተካሄደ መሆኑን ሮይተርስ የአይን እማኞችን ጠቅሶ ዘግቧል። የአደጋ ጊዜ ሰራተኞች በእስራኤል ተኩስ 5 ሰዎች መገደላቸውንና አስክሬናቸውም በካን ዩኒስ ወደሚገኘው ናስር ሆስፒታል መወሰዱን ተናግረዋል። እስራኤል ተፈናቃዮች የሰብአዊ ቀጠና ሆኗል ወደ ተባለው አልማዋሲ እንዲሄዱ ብታሳስብም ቦታው እስራኤል በምታደርሰው ተደጋጋሚ የአየር ድብደባ አስጊ እንደሆነባቸው ነዋሪዎች እየተናገሩ ናቸው። አልማዋሲ ሰላማዊ ቦታ ነው አሉን፣ ወደ ሰላማዊ ቦታ መጣን። የምን ሰላም? ጋዛ ውስጥ ሰላማዊ ቦታ የለም። ካንዩኒስ ወደሚገኘው አልማዋሲ እንድንሄድ የነገሩን እነሱ ናቸው ባሉት መሰረት መጣን። ካምፕ ውስጥ መቱን። ድንኳን ውስጥ ግባና እየው፣ ፍንጥርጣሪ ብቻ ነው ስትል ባሏ የተገደለባት አዚዝ ሱሌማን አማር የተባለች ፍልስጤማዊ ሴት ተናግራለች። አማር እንደገለጸችው መሄጃ የለንም፣ ቤታችን ወድሟል፣ ቤት የለኝም፣ ባለቤቴም ሞቷል። ቀጥሎ ምን እንደሚፈጠር ፈጣሪ ነው የሚያውቀው። እስራኤል ጥቃቶቹ በደህንነት መረጃዎች ላይ የተመሰረቱና ታጣቂዎችን ኢላማ ያደረጉ መሆናቸውን ብትገልጽም ፍልስጤማውያን ግን ሐሰት ነው ይላሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በራፋ ባደረጉት ድንገተኛ ጉብኝት ወታደራዊ ጫናው 120 ታጋቾችን ለማስለቀቅ በሚደረገው ጥረት ውጤት እያመጣ ነው ብለዋል። በግብጽ ኳታርና አሜሪካ የተጀመረው የእስራኤል ሐማስ ተኩስ የማቆም ድርድር እስካሁን ውጤት አላመጣም። እስራኤል ባለፈው ጥቅምት ወር ድንበር ጥሶ ከባድ ጥቃት ባደረሰባት ሐማስ ላይ እየወሰደች ባለው ጥቃት ሳቢያ የተገደሉ ፍልስጤማውያን ቁጥር ከ38,000 ማለፉን የጋዛ የጤና ባለስልጣን መረጃ ያመለክታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።